فداك أبينا أمي يا رسول الله، صلى الله عليه وسلم. فداك روحي ودمي ونفسي وأهلي وأخواني وأولادي يا رسول الله. آمين. بسم الله ሰው عليكم. ቀርቶ ለእኛ ነቢይ ዓለይሂ ሰላም ዛፉ ያለቀሰላቸው ዛፉ የተንገበገበላቸው ምን አረጉ? ምን አጠፉ? ኡመቴ ኡመቴ ብለው የሚያለቅሱት በዱንያ ባሂራ ወላሂ ሮስሬ ከምነኩ እኔ ፊዳ ትሁን ነፍሴ ረሱላላህ ፊዳ ትሁን ነፍሴ ለነፍሱ አንቱ የኔ ነቢ የየቲሞች አባት መሸሻዬ ነቢ ነቢ መሸሻዬ በዱንያም ባሄራ ምን ብታይ ድካማየሎ እንደ ሰውቲ ባልጸና አያስትለኝም ሲነኩ ያመኛል ገና ለገና መልሳን ቢያኖራትኒን ቢደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለርሶ ሳምሕኒ ያ ረሱል አላህ ሳምሕኒ ያ ነቢይ አላህ አንቱኒን ሳያዩ በኔ ናፍቆት ያለቀስኩ አዛኙ ነቢይ ሆይ ሎት ያ ረሱል አላህ ያ ነቢይ አላህ መሐመድ ደጉ መሐመድ ወለላው መሐመድ ማሩ አንቱን በክፉ ያያይኑ ይጨልም አንቱን የተናገረ ምላሱ ይደምድም ያ ረብ አልዓለሚን ያ አላህ ያ ከሪም ያ አላህ ያ ከሪም በዚህ ቀን ይሁንብህ ያ አላህ ያ ከሪም ነቢያችንን በክፉ ያየ ነቢያችንን በመጥፎ የተመለከተውን በሙሉ አንተው የእጁን ስጥልን ያ ረብ አልዓለሚን ውስጣችን እንዳረረ ያ ረብ አልዓለሚን የሚያሰራውን እሳት ስጥልን ያ ረብ አልዓለሚን اللهم صل وسلم على سيدنا محمد ودو النبي ساياوقاتو بالوالو بيت سياناسواتو من هذا نبي برتا يا انتو سكبر ايكنس ودو النبي ساياوقاتو بالوالو بيت سياناسواتو من حزنيب ببرتم يا انتون خبر ايكنسم فدا فدا ابي وامي يا رسول الله فداك روحي ودمي بلال حبشيو حزن بتام غداو سمعتو سينسا ودون اياباباو ለነሳ እንግዲህ ጓዜንም ታጠቄ ለሄድ ነው ወደ ሻም መዲና አለቀቄ አላኖረኝ አለ ሙሐባው መዲና የሐዘኑ ብዛት በሽታዬ ጸና አትሂድ እባክህ አሉት አቡበከር ሰብር አርገህ ተቀመጥ ቢጸናብህ ፍቅር መዲና ብትቆይ ይሻላል ከኛው ጋር አላህ ይሰጣሃል የሰብርህን ዋጋ አንተ ከሄድክማ አዛን ማን ያሰማል እባክህ ተቀመጥ ሀበሺዩ ቢላል አቡበከር ሲዲቅ እባክዎት ይተውኝ አዛን እንዳሰማ እኔን አይዘዙኝ አልችልም ልጣራ ረሱልላህ ብዬ ዝም ብሎ እንደ ጎርፍ ይፈሳል እንባዬ በዝነቱ ያጭረን የነቢያት አውራ የሰው ልጆች ፈርት ከቶ አልተፈጠረም አንቶን የሚበልጥ ድንገታቸው ለኔ ለአኺራው ቤቴ እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ብጎርፍ ሲያንስ ነው ማልቀስ ሰዋ ስላንቱ ፊዳቱ ነፍሴ ፊዳከ አሚን ወሚ ያሱ ሰላም አለይኩም ረሱላላህ ሀቢብላህ ለኛ ከሀገራችን
ከቤተሰባችን፣ ከልጃችን፣ ከወንድም፣ ከእህታችን፣ ከራሳችን፣ ከደማችን፣ ከስጋችን፣ ከሁሉ ነገራችን በላይ ናቸው። በሁሉ ነገራችን ፊዳ እንሆናለን ለነሱ። ረሱልላህ ነገ ሸፍዓን የሚጠይቁልን ከጨለማ ዓለም ያወጡን ለኛ ውድ መሪ ናቸው። አይደለም ስማቸውን በክፉ ላነሳ፣ አይደለም በክፉ ለጠራቸው ይቅርና በስማቸው ለጠራቸው እንኳን እኛ እንመለስም። ካለን ውድ ነገር በሁሉ ነገራችን ፊዳ የምንሆንላቸው ነብይ ናቸው። አላህ ረሱልላህ በረሱላችን አትምጡብን። ለሐቢብ አላህ ፊዳከ አቢ ወኡሚ ሩሁ ይውዳ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። ዝም አንልም፣ በህግ እንፋረዳለን። አንድ ፖለቲከኛ ለፖለቲካው ማራመጃ ረሱሉን ሰለላሁ ተዓላ አለይሂ ወሰለም በአደባባይ ተሳደበ። ዝም አንልም። እህት ወንድሞቼ፣ ዘራችንን ወደ ኋላ ጥለን በእስልምናችን አንድ ሆነን ልንቆም ይገባል። ሐቢቢ ያ ረሱልላህ ሰለላሁ ተዓላ አለይሂ ወሰለም ቢያቃቸው ኖሮ ለአደም ልጅ በሙሉ የሚያለቅሱ ነበሩ። ሰለላሁ ተዓላ አለይሂ ወሰለም ለግል ፖለቲካ ተብሎ አደባባይ ላይ ተወጡ። እሳቸውን መንካት፣ እሳቸውን መሳደብ አላወቀም እንጂ ፀሐይ ላይ አሸዋ እንደመበተን ነው። ፊዳከ ኡሚ ወአቢ ወአህሊ ወዒያሊ ወማሊ ያ ሐቢቢ ያ ረሱልላህ። ሰላም አለይኩም። ወላሂ ሱመ ወላሂ ሱመ ወላሂ ሱመ ወላሂ ነቢዩ ሙሐመድን በፈጠረብኝ ጌታ ይሆንብኝ። ዛሬ የሰውዬ ባገኘው ወላሂ አንገቱን ከማንም ላያቀላለት እኔ ላቀላለት። ወላሂ አንገቱን እኔ ነበርኩ ማቀላለት። ሐቢብ አላህን ረሱልን ሐቢቢ ረሱልን ሐስቢ አላህ ወኒዕመል ወኪል ሐስቢ አላህ ሐስቢ አላህ። ማንም አይደለም የዚህ ሁሉ ተጠያቂ ወጣቱ ነው። ዛሬ እንኳን ነቢያችን ሰለላሁ ዐለይሂ ወሰለም ሐቢቢ ተሰልበው ብዙ ሙስሊሞች ብዙ ወጣቶች ወላሂ ዘፈን ሲጽፉ ላይቭ ሲገቡ ምንም ያልመሰላቸው ሰዎች አሉ። ሐቢቢ ግን እኮ ለእኛ እንደዚህ አልነበረ። ፊዳ ከአቢ ኡሚ ያ ረሱላ በጣም የምወዳት እናቴ፣ ቤተሰቦቼ፣ ዘርማን ዘሮቼ፣ ከባሌ እኔ ፊዳ አይኔ ሁሉ ነገር ፊዳ ይሆንሉት ያ ረሱላ። ለእናንተ አይገባችሁ፣ ይሄ ለእናንተ አይገባችሁ። ምን ብታይ ድካሜ አይሎ እንደ ሰው ቼ ባልተና አያስችለኝም ሲነኩ ያመኛል ገና ለገና። ሐስቢ አላህ ወኒዕመል ወኪል ሐስቢ አላህ። አረ ኡማው ተነሱ፣ ወጣቱ የት ነው ያላችሁት? አረ እስልምናችን እየተናቀ ነው፣ ቁርአናችን እየተሰደበ ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም እየተናገሩ ብዙ ነገር እየተሆኑ እየተሰደቡ ነው። ሐቢብ አላህ ሰሃባዎች ቢኖሩ በዚህ ጊዜ ምን ሊያደርጉ እንደሚችሉ ማንም ያውቀዋል። ኧረ ወጣቱ ንቁ ተው፣ ወጣቶች ንቁ ተው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ ሲድረቱል ሙንተሃ ጀነት ዓድን ሁሉንም ካገኙ በኋላ ከአላህ ስብሓነ ወተዓላ ዘንድ ቀጥታ ደረሱ። አላህን ከግርዶች በስተጀርባ ሆነው አወሩት። ግልጽ ነው አደለ? አላህ ስብሓነ ወተዓላ ከግርዶች በስተጀርባ فتكلم أن الرب سبحانه وتعالى مع النبي عليه الصلاة والسلام من وراء الحجاب لك الزاسي درسوا نبياته صلى الله عليه وسلم السلام عليكم ان دايلوت الله سبحانه وتعالى راسه سلام نوي الله سلام بانت لا يسفن اي بالم سلزي من زمالو توكل لك شوار الله يعني سكت النبي عليه الصلاة والسلام ولم ادري ما يقول انديت بلو سلامتا يوردو بالله لي كذي الله ساوكاتشو من اندلو ادرقاتشو التحيات لله والصلوات والطيبات قالوا لنا زمالو كذي الله من بلو من لسلاتشو السلام عليك ايها النبي ورحمة الله وبركاته لاتشو كذي من لسورساتشو من قالوا السلام علينا وعلى عباد الله الصالحين قالوا ከዛ መልአኩ ጅብሪል ይሄንን የአላህና የነቢያችንን ወሬ ሲመላለሱ ሰማና ሰባተኛው ሰማይ ላይ አሽሀዱ አን ላኢላሀ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ አለ። ከዚህ አጠቃላይ ሰባቱም ሰማይ ከዚህ በኋላ በነቢዩ ሙሐመድ ላይ ሶላት አውርዱ ብለው ታዘዙ። ይህ ነው አተሕያቱ ሙሉ የመጣው በዚህ መንገድ ነው፣ እዚያ ከሄዱ በኋላ። ከዚህ አላህ ስብሓነሁ ወተዓላ አምላካችን አላህ ስብሓነሁ ወተዓላ
ልክ ነብያችን ሰለላሁ ዐለይሂ ወሰለም ሶላት ግዴታ አደረገባቸውና ያንን ሶላት ይዘው ወደ ምድር ይመጣሉ። ወደ ምድር ከመጡ በኋላ ወደው መስጊድ አልጀመሩም ነበር። የሚገርማችሁ ማለት ነው የመጀመሪያ ሶላት ነብያችን ሰለላሁ ዐለይሂ ወሰለም ያው እንደምታውቁት ወደ ሙሳ ጋር ሲመጡ ሙሳ ጋር ተመላልሰዋል። 50 ሶላት ነበር መጀመሪያ ግዴታ የተደረገው። መሐመድ ሆይ ህዝቦችን እኔ ሞክሬያቸዋለሁ፣ ሂድና አላህን ቀንስልኝ በለው። ከዚያ ነቢያችን ይመለሳሉ። ሲያስቀንሱ ሲመለሱ በስተመጨረሻ 5 አውቃት ሶላት በቀን ወስኝልሃለሁ ለአንተና ለኡመት አላቸው አላህ ስብሐነሁ ወተዓላ። ከዚያም ሙሳ ቀጣይ ማሁን ነራውን ማስቀንስ ከ5 አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም እስተዕየይቱ ሚን ረቢ አሉ፣ ከጌታዬ አፍራለሁኝ ከዚህ በኋላ ከ5 አውቃት ሶላት እንኳ በታች ቀንስልኝ አልለውም አሉ። ከዚያ ከ5 አውቃት ሶላት በታች አላስቀንስም ብለው ወረዱ። ልክ መጡ ምድር ላይ የመጀመሪያ ሶላት የሰገዱት ማንን ነው? የዙሁር ሶላትን ነው። እንዴት ነው የሰገዱት? ልክ ምድር ከወረዱ በኋላ መልአኩ ጅብሪል ልክ ዙሁር ሰዓት ላይ መጣና ያ መሐመድ ኩን ፈሶል አላቸው። መሐመድ ወይ ተንሳና ስገድ አላቸው። ልክ ተነሱ። ዙሁር ሰዓት ላይ አካባቢ ፀሐይ ልክ እንትን ስትል በልክ አላርለ ጥላችሁ ምናምን የሰው ልጅ የሚቆምበት ጥላ ፀሐይ ቦታ ላይ ዘንበል በምትል ጊዜ ልክ በዚያ ሰዓት ልክ አሁን ዙሁር በምንሰግድበት ሰዓት ማለት ነው መጣና ቁም ያ መሐመድ ፈሶሊ ቁምና ስገድ አላቸው። ከዚያ ዙሁርን ሶላት አሰገዳቸው መልአኩ ጅብሪል አሰገዳቸውና ተመለሰ ወደ ሰማይ። ልክ ትንሽ ቆይት ብሎ ደግሞ የአሱር ሶላት ሲደርስ ከዚያ በኋላ እሺ የአሱር ሶላት ሲደርስ መጣና አሁንም ያ መሐመድ ቁም ፈሶሊ አላቸው። ቁምና ስገድ አላቸው። ከዚያ የአሱር ሶላትንም እንዲሁ አላህ ስብሐ ማን ነው መልአኩ ጅብሪል ነቢያችንን አሰገዳቸውና ተመለሰ። ልክ እንዲሁ መግሪብ ላይ መጣና አሰግዷቸው ሄደ። እንዲሁም ደግሞ ዒሻ ላይ መጣና አሰግዷቸው ሄደ። ሱብሒ ላይ መጡ አሰግዷቸው ሄደ። ከዚያ የሚቀጥለው ቀን ሳይሰግዱ አሁንም መልአኩን ጅብሪልን መጠበቅ ጀመሩ። ልብ በሉ፣ ዙሁርን 4 አሰግዷቸው ሄደ፣ አሱርን 4 አሰግዷቸው ሄደ፣ መግሪብን 3 አሰግዷቸው ሄደ፣ ዒሻን 4 ሱብሒን 2 ልክ አሁን እንደምንሰግደው ማለት ነው። አሰግዷቸው ከሄደ በኋላ የሚቀጥለው ቀን አሁንም መልአኩን ጅብሪልን መጠባበቅ ጀመሩ፣ ዙሁር ላይ ማለት ነው። ልክ ሲጠባበቁ አልመጣም። መጨረሻው መጣና አሰግዷቸው፣ ከዚህ በኋላ ልክ በዚህ መልኩ ስገድ በዚህ ሰዓት ብሎ ነግሯቸው ሄደ። መጀመሪያ ስገድ እያላቸው ነበር የሄደው። ሱብሓነላህ፣ መልአኩ ጅብሪል አድርግ የተባለውን ብቻ ነው አድርጎ የሚሄደው። መናገር ይችል ነበር መጀመሪያ ላይ ማለት ነው። ይሄ ዙሁር ሶላት ነው፣ ከዚህ በኋላ ራስ ስገድ በዚህ መልኩ ብሎ አስረድቶ መሄድ ይችል ነበር። ነገር ግን አላህ ሂዳ አሰግዳህና ብቻ ነው ያለው። ሂዶ አሰግዶ መልስ ነው ያለው። ወማ ነተነዘሉ ኢላ ቢአምድ ረቢክ ይላል መልአኩ ጅብሪል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ምን አለ ሁሌም እየመጣህ ብትዘይረኝ ደስ ይለኝ ነበር አሉት። ከዚህ አላህ ስብሓነሁ ወተዓላ ማን ነው መልአኩ ጅብሪል ምን አለ? ወማ ነተነዘሉ ኢላ ቢአምድ ረቢክ፣ ሙሐመድ ሆይ በአምላክህ ትእዛዝ እንጂ እኮ ፈጽሞ እኛ መላእክቶች ወደ አንተ አንወርድም፣ አላህ ሲያዘን ብቻ ነው የምንንቀሳቀሰው አሉ። ልክ እንዲህ ናቸው መላእክቶች። ግልጽ ነው አደለ? ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ነገራቸው። ከዚህ በኋላ ዙሁርን በዚህ ሰዓት እንዲ በዚህ ሁኔታ ስገድ አላቸው። ከዚያ ሄደ። ልክ አሱር ላይ ሲደርስ ደግሞ መጣና አሰገዳቸው። አሁንም ከዚህ በኋላ የአሱር ሶላት በዚህ ሰዓት ስገድ፣ ኡመቶችህንም እንዲሰግዱ በዚህ ሰዓት እዘዛቸው። መግሪብም ላይ ልክ እንዲሁ ዒሻ፣ ሱብሒ፣ ከዚያ በኋላ ሁሉም ሶላት በዚህ መሰረት መጡ ማለት ነው። እንዳጠቃላይ የምልላችሁ ፈልጌ ነው አላህ ስብሐነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለምን ልክ እንደ ሌሎቹ ነቢያቶች ወሕይ እያወረደ ስለ ሶላት አላስነገራቸውም። ቀጥታ ሙሐመድን እኔ ጋ ይዘውና እያለ የክብር መግለጫውን እየሰጣቸው ይህን ያክል ትልቅ ቦታ እንደሰጣቸውና እንዳከበራቸው ትረዳላችሁ ማለት ነው። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين ነቢያቶች ሞተው የለም እንዴ? እንዴት ሰማይ ላይ ነቢዩ ሊያገኛቸው ቻሉ? ይህ አላህ ስብሓነሁ ወተዓላ እዚያ ላይ ያስቀመጣቸው ነቢያቶች አሉ። እዚያ ላይ ያስቀመጣቸው ነቢያቶች አሉ። አላህ ስብሓነሁ ወተዓላ በጥበቡ ያስቀምጣቸዋል። አንደኛው ሰማይ ላይ አደም አለ ብለዋል። ሁለተኛው ሰማይ ላይ ደግሞ ዒሳ እና ያሕያ፣ ሶስተኛው ላይ ዮሱፍ። በዚህ መሰረት